ሰላም የዩቲዩብ ተከታታዮች እንዴት ናችሁ? እንደምን አላችሁ? ማርቲ ነኝ። እንግዲህ ብቅ ብያለሁ። ዛሬ ብቅ ያልኩት እንግዲህ አውደ ዓመት ነው። ያው እንደምታዩት አበሻ ቀሚስ ለብሻለሁ። እናንተም እያከበራችሁ እንደሆነ ተስፋ አደርጋለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። መልካም ከአሮጌው ዘመን ወደ አዲሱ ዘመን በሰላም አሸጋግራችሁ ላለሁ። እንግዲህ ዛሬ አዲስ ዓመት እንደመሆኑ መጠን ያው አሮጌውን ዓመት ሸኝተን አዲሱን ዓመት ስንቀበል በብሩህ ተስፋ በሰላም በደስታ በፍቅር እንድናሳልፍ የሚመጣውን ዘመን እየጠየኳችሁ እየተመኘሁላችሁ፣ ዛሬ እንግዲህ ርዕሴን ያደረግኩት ምንድን ነው? ፍቅር ነው። ያው ከፍቅር አንወጣም፣ ከህይወት አንወጣም። ስለ ፍቅር ስለ ህይወት ነው የምናወራው። እና እዚህ ጋር አንድ ነጭ ወረቀት አለኝ እዚህ ጋር እና ማርከር። ይሄንን ቀይ የመረጥኩት ምንድን ነው? ቀይ ስለምወድ ነው። ፌቨሪት ከለር ስለሆነ የምወደው ከለር ስለሆነ ነው የመረጥኩት። እና ለእናንተ ምንድን ነው ላሳያችሁ የፈለግኩት እዚች መሀሏ ላይ እዚህ ጋር አንዲት ነገር እስላለሁ። ያቺን ነገር እንድታዩ ፈልጋለሁ። የምስለውን ነገር እንደምትወዱት ተስፋ አደርጋለሁ። እዩት። ሀርት ነው አያችሁት? ይሄንን ሀርት ለምንድን ነው ልብ ነው የሳልኩት? ይሄንን ልብ ለምንድን ነው የሳልኩት? ብዙን ጊዜ ልብ ፍቅርን ፕሬዘንት የሚያደርገው ፍቅርን ፕሬዘንት ስለሚያደርግ ነው ልብን ችሎ ያደረኩት እንጂ ምሳሌው የሚሰጠው ብዙን ጊዜ በትንሽዬ በስሞል ነጥብ ትንሽ ስሞል በሆነች አነስተኛ በሆነች ነጥብ ነው ምሳሌው የሚሰጥ። እኔ ይህንን ድሮ ያደረስኩበት ምክንያት ምንድን ነው? ይሄ የሳልኩበት ምክንያት እኛ ይሄ ሁሉ ሙሉን ይህንን ወረቀት የሚሸፍን አካል ያለን ሰዎች ነን፣ ግን ልባችን የእጃችን ጭብጥ ያክል ብትሆንም የአንዳንድ ሰዎች ልብ ያለችን እቺ ናት፣ በጣም ትንሽ ናት። ያም ምንድን ነው? ፍቅርን አይሰጡም። ሁላችንንም አይደለም፣ ሁላችንንም እያልኩኝ አይደለም፣ ይሄ ሁሉንም የሚያካትት አይደለም። የተወሰኑ በአብዛኛው የሚባሉ ሰዎች ይሄ ነው። ሰልፍሽነት፣ በጣም ራስ ወዳድነት፣ ይሄ መሸነፍ የሚመስለው ፍቅሩን አውጥቶ ቢናገር ቢያሳይ ቢሰጥ ሼር ቢያደርግ እንደ በቃ እንደተሸነፈ ዝቅ በቃ ይሄ ዝቅ ያለ ሰው አድርጎ ነው ራሱን የሚያስበው። ነው እንደዛ አይደለም። ክርስቶስ ፍቅሩን ሲሰጠን ለእኛ ሲል ተገርፏል፣ ለእኛ ሲል ቆስሏል፣ ለእኛ ሲል ደምቷል፣ ለእኛ ሲል በመስቀል ላይ በአደባባይ ተሰቅሎልናል። ለምን ሲል ነው? ለፍቅር ሲል፣ ሌላ ነገር እኮ አይደለም። በቃ ለእኛ ለህዝቡ ሲል የሰጠው ፍቅር ነው፣ የሰጠው መስዋዕትነት ነው፣ የከፈለው ለፍቅር ሲል የከፈለው መስዋዕትነት ነው። እና ለምን ልባችንን እንደዚህ እናሳንሰዋለን? ልባችን ትልቅ ነው፣ የዚህን ያህል የእጃችን ጭብጥ ያህል ይላሉ። እዚህ ጋር ነው ልባችን ያለው። ብዙውን ጊዜ አሜሪካኖች የሀገራቸውን የዜግነት መዝሙር ሲዘምሩ የራይት ሃንዳቸው ልባቸው ላይ ነው የሚሄደው። ፍርድ ቤትን ገብተው ሲመሰክሩ ልባቸውን ይዘው ነው የሚመሰክሩት፣ እጃቸውን አንስተው ነው የሚመሰክሩት። እና ይሄ ሁሉ ምንድን ነው? ይቺን ቢርፉል የሆነችውን ልባችንን አሳልፈን ለምንሰጠው ሰው ያ ሰው ደግሞ ተንከባክቦ እኛ
ያንን ልቡን የሱን ተቀብለን የምንጠብቅለትን ያህል እሱም ልባችን እንዲጠብቅልን ነው። በአዲስ ዓመት እንግዲህ ብሩህ ይሆንልን። ልባችን ክፍት ሆኖ ለምንወደ ሰው፣ ለምናፈቅረው ሰው ያንን ልባችንን በመስጠት ፍቅራችንን በመለዋወጥ ያም ሰው እንደዛው በዛኛው ሳይድ ያለውም ሰው ያንን ፍቅር ተቀብሎ ያንን ልብ ተቀብሎ በእንክብካቤ መጠበቅ እንዳለበትና ያለንን እውነተኛና ትክክለኛ ንጹህ ፍቅር ከክርስቶስ ያገኘነውን ለምንወደውና ለምናፈቅረው ሰው ሳንሳሳ ሳንስስት ሼር ብንደራረግ ፍቅራችንን እየተለዋወጥን ህይወታችንን ብናሳምር ህይወታችንን ብንመራ ያለፈው አልፏል። በቃ 2011 2011 እንደሄደው ሁሉ ያለፈው ታሪካችን ሄዶ ወደ ኋላ አንመልከት። 2012 ደግሞ እንግዲህ የሚያመጣልንን ብሩህ የሆነ ላይፍ ህይወት ለመቀበል ዝግጁ ነው። ሁልጊዜም ዝግጁ የሆነ ልብ ይኖራችሁ። ትንሽ ሳይሆን ትልቅ፣ የዚህን የወረቀት ስፋት የዚህን የወረቀት ጥልቀት ያክል ልባችን ብሩህና ትልቅ ይሆንልን እላለሁ። ፍቅርን ሰጥተን ፍቅርን የምንቀበል ሰዎች ያድርገን። መጪው ዘመን ደግሞ የመዋደድ የመፈቀር ሰላማችንን የምናበዛበት ይሆንልን። ሀገራችንን ኢትዮጵያ ሰላም ያድርግልን። እኔ I'm really proud to be Ethiopian. I'm very proud to be Ethiopian. Very proud. በጣም ነው በኢትዮጵያዊነት የምኮራው። በጣም በሄድኩበት ቦታ ስለ ሀገሬም ሆነ ስለ ማንነቴ ማውራት ምንም የሚያሳፍረኝ ነገር የለም። እኛ የፍቅር ሰዎች ነን። እኛ ፍቅር የበዛበት ህዝብ ሰዎች ነን። ብዙ አንዳንድ አልባሌ የሆኑ ጎጂ ባህሎች፣ አንዳንድ አልባሌ የሆኑ ክፋት ተንኮሎች አሉብን እንጂ ብዙን ጊዜ የኢትዮጵያን ህዝብ በፍቅር በመረዳዳት በመተሳሰብ በጣም ነው የምንታወቀው። በጣም በመላው ዓለም ደረጃ የኢትዮጵያን ህዝብ ለሌላ ሀገር ህዝብ ያለው ሆስፒታሊቲ አቀባበል መስተንግዶ ከሌላው ሀገር የተለየ ነው። ያችን ውብ የሆነች ባህላችንን ጠበቅ አድርገን ያን ደግሞ ጎጂ የሆኑትን ባህላችንን ደግሞ ወደዛ ወርወር አድርገን ፈታ ዘና ብለን ራሳችንን ወደ መልካም ነገር የምናዘጋጅበት ዓመት ያድርግልን። ዛሬ ብቅ ያልኩት እንኳን አደረሳችሁ እላችሁ ነው። እንኳንም ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አደረሳችሁ እላለሁ። ለመላው ለኢትዮጵያ ህዝብ እውነት ለወዳጆቼ፣ ለጓደኞቼ፣ ለቤተሰቦቼ፣ ለሁሉም ለኢትዮጵያ ህዝብ ፍሮም ማይ ቢዩቲፉል ኢትዮጵያን ፒፕል እንኳን አደረሳችሁ እላለሁ። መልካም አዲስ ዓመት። ይሄንን ምሳሌ ሌላም ጊዜ ይዤው መምጣት አይቀርም በውይይታችን በአንዳንድ በምነጋገረው ላይ። ለዛሬ ግን ፍቅርን በመስጠት ፍቅርን በመለወጥ ልባችንን ንጹህና ብሩህ አድርገን አተልቀን ከነበረው ሳይዝ ለፍቅርና ለሰዎች ለህይወታችን ያለን አመለካከት ተቀይሮ በአዲስ መልክ እንድንመጣ እጠይቃችኋለሁ። መልካም አውደምትነት ይሆንላችሁ፣ ለእኔም ይሆንልኝ። ይኸው እንደምታዩት እንግዲህ አበሻ ቀሚስ ለብሼ ዘና ፈታ ብዬ ነው ያለሁት። እንግዲህ በሌላውም ቻናል የምታውቁኝ አንዳንድ የበዓል ነገሮች እለቃለሁ እዛ ላይ። ቻናሌ ለማታውቁ ኢትዮ አሜሪካ ፋሚሊ ስታይል ነን። ከቤተሰቦች ጋር አንዳንድ ነገር የማደርገው ብዙም ቪዲዮ የለኝም ያው እንዳልኳችሁ፣ ግን አብራችሁን ቆዩ። ሰብስክራይብ ማድረግ አትርሱ። ቤተሰብ ሆናችሁ ተቀላቅላችሁ አብራችሁን ሆኖ ለተቀላቀላችሁም እናመሰግናለን። እንኳን ወደዚህ መጣችሁ። ዛሬ አዲስ ለምታዩኝም እንኳን አደረሳችሁ እያለሁ ቤተሰብ የሆናችሁ እንግዲህ ሰብስክራይብ እያደረጋችሁ ላይክ፣ ኮመንት እየሰጣችሁ ሀሳባችሁን እየገለጻችሁልኝ ብዙ ነገር እናወጋለን። ስለ ቤተሰብ፣ ስለ ፋሚሊ፣ ስለ ህይወት በግልጽ እናውጋ። ማርቲ ነኝ፣ እወዳችኋለሁ። መልካም አዲስ ዓመት። ኢትዮጵያዊ ማማዬ ኑሪልኝ። ባይ፣ ደህና ሁኑ። ቻው፣ እወዳችኋለሁ። ያው አበባ መስያለሁ፣ አዲስ አበባ። ባይ።